ጤና ይስጥልኝ ውድ አንዳፍታ ሚዲያ ተከታታዮቻችን እንደምን አላችሁ? ይህ የዕለተ አርብ ነሐሴ 28 ቀን 2013 ዓመተ ምህረት የዕለቱ ዜናችን ነው። ወደ ዝርዝር ዜናዎቹ ከመመረታችን በፊት በዜናችን ካካተትናቸው መረጃዎች መካከል ዋና ዋናዎቹን ጠቆምና አደርጋችሁ። ያለው ጊያ በህዋት ቁጥጥር ስር ወርቀ የነበረችው ሰቆጣ ከተማ በአማራ ልዩ ኃይል ገብታለች። ሙሉ መረጃውን ይዘናል። በወልዲያ ዙሪያ ስለተፈጸመው የሰሞኑ የመከላከያ ጀብዱ መከላከያ በዛሬው ዕለት በለቀቀው መረጃ ያለው ነገር አለ። ሙሉ አስደናቂውን መረጃ ይዘናል። ሰሙታላችሁ። የኢትዮጵያ መከላከያ ሰራዊትን በወሳኝ ሰዓት የከዱ የመከላከያ አዛዦች የእጃቸውን ያገኙ ነው። ይህንን ጉዳይ በተመለከተ ሙሉ መረጃውን አካተናል። መንግስት በዛሬው ዕለት ብዙ ቢሊዮን ብር የሚያስወጣውን እርምጃ ወስዷል። ምንድነው ካላችሁ ትሰሙታላችሁ። የአማራ ክልላዊ መንግስት አሁን ያለውን ክልላዊ ባንዲራ ለመቀየር የተለያዩ የባንዲራ ዲዛይንና ቀለማትን አቅርቧል። በዚህ ዙሪያ የምናደርሳችሁ ለተይ መረጃ ይኖራል። ቆይታችሁ ከኛ ጋር ይሁን እያልን አሁን በቀጥታ ወደ ዝርዝር ዜናዎቹ እናመራለን። በቅርሚያ የዛሬው የድል በስራት ስለሆነችው ሰቆጣ ከተማ ወደሚመለከተው መረጃችን እንወሰዳችሁ። ህዋት ከዚህ ቀደም ያለው ውጊያ ያያዛትን የሰሜን ወሎዋን የዋክሹሞች ሀገር የሰቆጣ ከተማን በውጊያ ለቀቀ። የአማራ ልዩ ኃይልና የአካባቢ ሚሊሽ በቦታው ከነበረው የህዋት ጦር ጋር በመፋለም በዛሬው ዕለት ረፋዱ ላይ የህዋትን ጦር ከተማዋን ለቆ መሸሽ ግድ ሆኖበታል። በቦታው የነበረው የህዋት ጦር በአበርገሌ አቅጣጫ ወደ ትግራይ ክልል እግሬ አውጭኝ እያለ መሆኑ ታውቋል። የዚህች ከተማ በኢትዮጵያ ኃይሎች እጅ መውደቅ በቀጣይ ወደ ኮሮም እንደዚሁም ወደ ወልዲያ ያለውን መስመር በቀላሉ ለመቆጣጠር መንገድ ጠራጊ መሆኑ ታውቋል። ህወሓት በዚህ መስመር ነበር በርካታ ተዋጊ ኃይልንና ከባድ መሳሪያ ወደ ሰሜን ወሎ በማስገባት ወረራውን በቀላሉ ማስፋፋት የቻለው። ከዚሁ ጋር በተያያዘ የአማራ ክልል ርዕሰ መስተዳደር አቶ አገኘው ተሻገር ባስተላለፉት መልእክት እንዲህ ብለዋል። ዛሬ ጀግናው የአማራ ክልል ኃይል ለቀናት በትህነግ አሸባሪው ተይዞ የነበረውን የሰቆጣ ከተማ ተቆጣጥሮታል። ለሰቆጣ ወጣቶችና ለመላው የዋግ ጀግኖች ለከፈላችሁት መስዋዕትነት ታላቅ የክብር ምስጋናዬን አቀርባለሁ። ትህነግ ይደመሰሳል፣ እናሸንፋለን በማለት ተናግረዋል። በወልዲያ የተሰራውን ድንቅ ወታደራዊ ኦፕሬሽን በዛሬው ዕለት የኢትዮጵያ መከላከያ ሰራዊት በማህበራዊ ትስስር ገጹ ላይ በለቀቀው መረጃ አስታወቀ። መከላከያ በዚሁ ማብራሪያው በዚያ አካባቢ በህወሓት ላይ የተወሰደውን ድንገተኛ ወታደራዊ ኦፕሬሽን አስመልክቶ ሰፋ ያለ መረጃን ሰጥቷል። በመረጃውም መሰረት በዚያ ቦታ ምን ተከናወነ የሚለውን ጉዳይ በተመለከተ ማብራሪያውን በሚከተለው መልኩ አስቀምጦታል። ጥይቶችን በግመል በመጫን በኦርጌሳ በመቁረጥ የሊብሶ ከተማ፣ ደራ፣ ሰላም አምባ፣ ኒኒበር የመርሳን ሰንሰለታማ ተራሮችን በማቆራረጥ በመርሳ ከተማ በስተጀርባ በመግባት የወልዲያ መውጫ መንገድን በመዝጋት በጠላት ማዘዣ ጣቢያ ላይ ጥቃት በመሰንዘር የጠላትን ደጀን በማደባየት ሲጠቀምበት የነበረውን ሁለት ኮብራ የትግራይ ሚዲያ ሀውስ ጊዜያዊ ስቱዲዮ፣ ሁለት ኦባማ አይሱዙ የህክምና ቁሳቁስ ትጥቅ፣ ሶስት ሲኖትራክ ቀለብና ሲመካበት የነበረው ሁለት ታንክ፣ ሁለት ዙ 23 አየር መቃወሚያ እጅ በእጅ ውጊያ በቦምብ ሙሉ በሙሉ ወድሟል። በዚህ ግዳጅ የልዩ ዘመቻዎች ኃይል ተጨማሪ ሻለቃዎች ታሪክ ሰርተዋል ይላል ይኸው የመከላከያ ሰራዊት መረጃ። መረጃው አከል አድርጎም ጉናና ሶስተኛ አየር ወለድ ሻለቆች የወልዲያ መንገድን በመዝጋት ውጋጋን ኮማንዶ ሻለቃ ደግሞ በተራራው በመሆን ለሶስተኛ ኮማንዶ ሻለቃ ለከተማዋ ለምታደርገው ውጊያ ሽፋን በመስጠት የሪፐብሊካን አንድ ሻለቃ ደግሞ ሶስተኛ ሻለቃ ላይ በመደረብ ፈንቅል ሻለቃና ሁሉም በአንድነት በመናበብ በጠላት ላይ ያላሰበውን ጥቃት በመሰንዘር መርሳ ከተማን ተቆጣጥሮታል ሲል ነው በዛሬው ዕለት የመከላከያ ሰራዊት እንቆቅልሽ ስለሆነው የኮማንዶ ልዩ ጥቃት ያስታወቀው። ለበርካታ ዓመታት አወዛጋቢ ሆነው የአማራ ክልላዊ መንግስት ባንዲራን ለመቀየር በዛሬው ዕለት አማራጮችን ለህዝብ ይፋ ሆነዋል። የአማራ መንግስት በዚህ መሰረት ሶስት የክልሉን ህዝብ ይወክላሉ ያላቸውን የሰንደቅ ዓላማ አማራጮች የክልሉ መንግስት አቅርቧል። አማራጮቹ አረንጓዴ፣ ቢጫ፣ ቀይንና ሰማያዊ መደብን የያዙ ናቸው። በዚህም የተለያዩ አስተያየቶች የተሰነዘሩ ይገኛሉ። አንዳንዶች አሁን ላይ ሰንደቅ ዓላማ የምንመርጥበት ወቅት አይደለም በማለት ሀሳቡን ውድቅ ሲያደርጉ፣ አንዳንዶች ደግሞ እነኚህ አማራጭ የቀረቡት ሰንደቅ ዓላማዎች ህዝቡን የማይወክሉ ናቸው፣ ብዙዎቹ ደግሞ አረንጓዴ ቢጫ ቀይ ሆኖ መሃሉ ላይ ጋሻ የተደረገበት ቢሆን ሲሉ አስተያየት ሰጥተዋል። ሌላኛው ጎራ ደግሞ የክልሉ ሰንደቅ ዓላማ ከኢትዮጵያ ሰንደቅ ዓላማ ቀለማት ውጪ መሆን አለበት የሚል ነው። ያም ሆኖ ይህ የመጨረሻው ውሳኔ በቅርቡ ይሰጣል ተብሎ ይታሰባል።
የህዳሴውን ግድብ ግንባታ ለማደናቀፍ ከሱዳን ሰርጎ ለመግባት የሞከረው የህወሓት ተባባሪ ኃይል በሀገር መከላከያ ሰራዊት አማካኝነት የተደመሰሰ መሆኑ ታወቀ። የኢትዮጵያ ዜና አገልግሎት እንዳስታወቀው ከሆነ የህዳሴውን ግድብ ግንባታ ለማደናቀፍ ከሱዳን ባልማል ሰርጎ ለመግባት የሞከረው የህወሓትን ተልዕኮ ያነገበ ኃይል በመከላከያ ሰራዊት ተደምስሷል ብሏል። የመተከል ዞን የተቀናጀ ግብረ ኃይል ኮማንድ ፖስት የኦፕሬሽን ዘርፍ አስተባባሪ የሆኑት ኮሎኔል ሰይፈ ኢንጊ ቅጥረኛው የተለያዩ ጸረ ሰውና ጸረ ተሽከርካሪ ፈንጂዎችን ለማጥመድ የሞከረ ቢሆንም መቋቋም ተስኖት ተበታትኗል ሲሉ ተናግረዋል። ጠላት አሳቻ ሰዓት ጠብቆ አካባቢውን ለማተራመስ ቢንቀሳቀስም የጠላትን እንቅስቃሴ ከመነሻው በንቃት ሲከታተሉ የነበሩ የመከላከያ ሰራዊት ክፍሎች ተቀናጅተው እርምጃ ወስደውበታል ሲሉም ተናግረዋል። የጠላት ኃይል የቻለውን ያክል መከላከል ቢሞክርም በጀግናው የሀገር መከላከያ ሰራዊት የበላይነት ተወስዶበት የተረፈው ኃይል እግሬ አውጭኝ በማለት መፈርጠጥ አማራጭ አድርጓል ሲሉም ኮሎኔል ሰይፈ ተናግረዋል። የጥፋት ኃይሉ ሲጠቀምባቸውና ለእኩይ ስራው ሲያዘጋጃቸው የነበሩ ቀላልና ከባድ የቡድን መሳሪያዎች፣ ፈንጂዎች የወደሙ ሲሆን የተቀሩት በጀግናው ሰራዊት ቁጥጥር ስር ገብቷል ተብሏል። የደቡብ እዝ ቀዳማዊ ወታደራዊ ፍርድ ቤት ለህወሓት ሲሰሩ የነበሩ 16 የህወሓት አባላት ከ2 ዓመት 9 ወር እስከ 18 ዓመት ከ8 ወር በሚደርስ ጽኑ እስራት እንዲቀጡ ወሰነ። የደቡብ እዝ ቀዳማዊ ወታደራዊ ፍርድ ቤት ዛሬ ጠዋት በነበረው ችሎት የእዙ የሰራዊት አባላት ሆነው ለአሸባሪው የህወሓት ቡድን ሲሰሩ በነበሩ 16 የህወሓት አባላት ላይ የመጨረሻ የፍርድ ውሳኔ አሳለፈ። ተከሳሽ የሰራዊት አባላት ከቀረቡባቸው ክሶች አንዳንዶቹን አስተባብለው የተከራከሩ ሲሆን አንዳንዶቹን አምነዋል። አቃቤ ህግም የሰነድና የሰው ማስረጃውን አቅርቦ የተከራከረ ሲሆን የተከሳሽ ጠበቆች በበኩላቸው ተከሳሽ የሰራዊቱ አባላት ከዚህ ቀደም በርካታ አዎንታዊ ተግባራትን ያከናወኑና የቤተሰብ አስተዳዳሪ መሆናቸው ከግምቱ ውስጥ በማስገባት ፍርድ ቤቱ የቅጣት ማቅለያ እንዲያደርግላቸው ጠይቀዋል። ግራቀኙን ያዳመጠው ወታደራዊ ፍርድ ቤትም ዛሬ ጠዋት በዋለው ችሎት በ16 የሰራዊት አባላት ላይ የጥፋተኝነት ብይን ሰጥቷል። በዚህም መሰረት አንደኛ መጋቢ 50 አለቃ አብርሃም ገበቦ 2 ዓመት ከ9 ወር፣ ሁለተኛ 50 አለቃ ጌዲዮ ገብረ ዮሐንስ 18 ዓመት፣ ሶስተኛ ሻለቃ ባሻ ሹምዬ ወልደ ብርሃን 17 ዓመት፣ ሌተናል ኮሎኔል ገብረ ኪዳን ወልደ ማርያም 18 ዓመት፣ አምስተኛ ሻምበል ላብቱ አበራ 17 ዓመት፣ ስድስተኛ ኮሎኔል ወንድሙ ገብረዋድ 18 ዓመት ከ3 ወር፣ ሰባተኛ መቶ አለቃ ካሳ ብርሃኑ 18 ዓመት፣ ስምንተኛ መቶ አለቃ ሹመንዲ ትርፌ 18 ዓመት ከ8 ወር፣ ዘጠነኛ ኮሎኔል ገብረ ሳሙኤል ወላይ 14 ዓመት ከ2 ወር፣ 10ኛ ምክትል መቶ አለቃ አደም ያደታ 6 ዓመት፣ 11ኛ 50 አለቃ ኪኒሶ መኮንን 5 ዓመት፣ 12ኛ መቶ አለቃ ላከ ክንፍ 13 ዓመት ከ1 ወር፣ 13ኛ ሌተናል ኮሎኔል ብርሃነ ወላይ 10 ዓመት፣ 14ኛ ሌተናል ኮሎኔል ወልዳይ ብርሃነ 5 ዓመት ከ5 ወር፣ 15ኛ ኮሎኔል ሀዱሽ ገብረ መድን 13 ዓመት ከ2 ወር፣ 16ኛና የመጨረሻው ሻምበል ብርሃነ ገብረዋድ 17 ዓመት የተወሰነባቸው ሲሆን ወታደራዊ ፍርድ ቤቱ በወንጀል ድርጊት ተጠርጥረው እጃቸው ከተያዙበት ቀን ጀምሮ በሚታሰብ ጽኑ እስራት እንዲቀጡ ሲል ብይን ሰጥቷል። የህልውና ዘመቻው አስተባባሪ አቶ ዮሐንስ ቦያለው በዛሬው ዕለት በሰጡት ማብራሪያ የአማራ ህዝብም ሆነ መላው የኢትዮጵያ ህዝብ ከህወሓት ጋር እያደረገ ያለውን ጦርነት ያለው አማራጭ ጦርነቱን በአሸናፊነት መደምደም ብቻ ነው ሲሉ ተናግረዋል። በአሁኑ ሰዓት አሜሪካውያን ከህወሓት ጋር ተደራደሩ፣ በድርድር ላይ የተመሰረተ የተኩስ አቁም ስምምነት አድርጉ የሚል አዲስ እንቅስቃሴ የጀመረች ሲሆን፣ አቶ ዮሐንስ ቦያለው ግን በዚህ የህልውና ዘመቻ የአማራ ህዝብ ብቸኛው ምርጫና አማራጭ ጦርነቱን ማሸነፍ ብቻ ነው በማለት ድርድርና ተኩስ አቁም የሚለው ጉዳይ ውድቅ አድርገውታል። የትግራይ ተስፋፊው ኃይል በአማራ ህዝብ ላይ የቃጣው ጦርነት መጠነ ሰፊ ነው ያሉት አቶ ዮሐንስ ወታደራዊ፣ ፖለቲካዊ፣ ዴሞክራሲያዊና ምጣኔ ሀብትና የፕሮፓጋንዳ ጦርነት የተከፈተብን መሆኑን ልብ ማለት ይገባል ሲሉም አስታውቀዋል። የመጨረሻ መረጃችን ያደረግነው በዛሬው ዕለት በአሁኑ ሰዓት በኢትዮጵያን ዘንድ ከፍተኛ ጫና የሆነውን የኑሮ ውድነትን የሚመለከት በመንግስት በኩል የተወሰደውን አማራጭ ይሆናል። በመጨረሻም በአሁኑ ሰዓት በኢትዮጵያ ምድር ላይ በከፍተኛ ሁኔታ ህዝቡን እያስመረረ ስላለው የኑሮ ውድነት አስመልክቶ መንግስት የወሰደውን እርምጃ የሚመለከት ይሆናል። በመሰረታዊ የምግብ ሸቀጣሸቀጦች ላይ የጉምሩክ ቀረጥና ታክስ ማሻሻያ መደረጉን የገንዘብ ሚኒስቴር ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ዛሬ በሚኒስቴር
መስራ ቤቱ መሰብሰቢያ ዳራሽ ለጋዜጠኞች በሰጡት መግለጫ አብራርተዋል። በአሁኑ ሰዓት የመሰረታዊ ሸቀጦች ዋጋ ንረት አጠቃላይ ማክሮ ኢኮኖሚውን እንዳያናጋ ስጋቶች እየፈጠሩ ሲሆን መንግስትም አንዳንድ ገንዘብ ነክ የኢኮኖሚ ማስተካከያ እርምጃዎችን በመወሰድ ላይ ይገኛል። በመንግስት ዋጋ ግሽበት ለመቆጣጠርና የህብረተሰቡን የመግዛት አቅም ለማሳደግ የገንዘብ የፊስካል ፖሊሲ ማሻሻያዎችን እንዲሁም አስተዳደራዊ እርምጃዎችን ሲወስድ መቆየቱን ዶክተር ኢዮብ በዚሁ መግለጫቸው አስረድተዋል። በዚህም መሰረት የገንዘብ ሚኒስቴር ከፊስካል ፖሊሲ አኳያ የመሰረታዊ የምግብ ሸቀጦችን የጉምሩክ ቀረጥና ታክስ ማሻሻያ በማዘጋጀት ከነሐሴ 28 ቀን 2013 ዓ.ም ጀምሮ ላልተወሰነ ጊዜ በተወሰኑ የመሰረታዊ ምግብ ሸቀጦች ላይ የጉምሩክ ቀረጥና ታክስ ማሻሻያ የተደረገ መሆኑን ታውቋል። እንደ ሚኒስትር ዴኤታው ማብራሪያ ከሆነ መንግስት በወሰደው እርምጃም ስንዴ ከውጭ ሲገባ ከጉምሩክ ቀረጥና ታክስ ነጻ እንዲሆን፣ የምግብ ዘይት ከውጭ ሲገባም ሆነ በአገር ውስጥ ግብይት ሲፈጸም ከማንኛውም ቀረጥና ታክስ ነጻ እንዲሆን የተወሰነ መሆኑ ታውቋል። ስኳርም ቢሆን በአገር ውስጥ ይመረት ወይንም ከውጭ አገር ይግባ ከቀረጥም ሆነ ከታክስ ነጻ የተደረገ መሆኑ ተመላክቷል። ሩዝና ፓስታ እንዲሁም ማካሮኒም ተመሳሳይ ከቀረጥ ታክስ ነጻ እንዲሆኑ የተደረገ መሆኑ ታውቋል። የዶሮ እንቁላልም እንደዚሁ ይኸው የተጨማሪ እሴት ታክስ የተነሳለት ሲሆን መንግስት ይህንን ሁሉ ቀረጥና ታክስ በማንሳቱም ሊያገኝ የሚገባውን ብዙ ቢሊዮን የሚቆጠር ብር የሚያጣ መሆኑ አስታውቋል። ያም ሆኖ ቀስ በቀስ እየጨመረ የመጣውን የዋጋ ውድነትና የግሽበት ሁኔታን ለመቆጣጠር የተወሰደ እርምጃ መሆኑ ታውቋል። አንዳፍታዎች ነን። የዕለቱ ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።